እንዴት ናችሁ ውድ የዩቲዩብ ተከታታዮቼ? ዛሬ የመጣሁት ግሬድ 9 ዩኒት 1 ኬሚስትሪ ነው። ስትራክቸር ኦፍ አተምን እናያለን። 2000 years ago, ancient Greek philosophers developed a theory of matter that was not based on experimental evidences. ከ2000 ዓመታት በፊት የግሪክ ፈላስፋዎች ቲዮሪ ኦፍ ማተር በጣም ባልሰለጠነ መልኩ ነበረ ያብራሩት የሚያስረዱት የነበረው። ኖቴብል ግሪክ ፊሎሶፈር ኔምሊ ዲሞክሪተስ የሚባለው የግሪክ ፈላስፋ believed that all matter was composed of very tiny indivisible particles በጣም ደቃቅ ሊከፈሉ የማይችሉ ፓርቲክል ናቸው ብሎ ያምን ነበር። እነዛም ፓርቲክሎች ደግሞ እሱ አቶሞስ ብሎ ሰይሟቸዋል። እዚህ ጋር እንደምትመለከቱት ማለት ነው። ሂንስ the word atom came from Greek word atomos which means uncuttable and indivisible። ስለዚህ አተም የሚለውን ቃል ከግሪክ አተሞስ ከሚል ቃል ነው የመጣው። ይህ ማለት ሊከፈል የማይችል ነው ብለው ያስቀምጡልናል። አሪስቶትል ደግሞ ከሱ በኋላ ከዲሞክሪተስ በኋላ የመጣ ሲሆን he did not believe in አተሞስ በአተሞስ አያምንም ነበር። አሪስቶትል taught that all matter was continuous። አሪስቶትል ያምን የነበረው ሁሉም ማተር በቃ ሊከፈል ይችላል ብሎ ነበረ። ወይም ኮንቲኒየስ ነው ቀጣይነት አለ ብሎ ነበር የሚያምነው። that is if one proceeded on breaking down substance it will be impossible to reach the last indivisible particle። አንዴ ማተሩን መከፋፈል ከጀመርን የመጨረሻው ሊስት ፓርቲክሏን ማግኘት ይከብደናል ብሎ ያስብ ነበር። in other words it would continue to divide infinitely። በሌላ ቃል ስንረዳው በቃ በቀጣይነት ባለ መልኩ ሊከፋፈል ይችላል የሚል አድምታን ይይዛል። his opinion was accepted for nearly 200 years or 200 years ለቅርብ ጊዜዎቹ 200 ዓመታት ያክል ነው ሀሳብ የተቀበለው። the early concept of atoms was simply a result of thinking and reasoning on the part of philosophers። አሁን የቅርብ ጊዜያቱ የአተም ኮንሰፕት የመጣው ከቀደም ፊሎዞፈሮች ነው። ኢንስቲድ ኦፍ ኤክስፐሪመንታል ኦብዘርቬሽንስ በ1803 however ጆን ዳልተን ፕሮፖዝ ኮምፕሊትሊ ዲፈረንት ቲዮሪ ኦፍ ማተር። በ1803 ጆን ዳልተን ከአሪስቶትልም ሆነ ከዲሞክሪተስ ለየት ያለ ሀሳብ የያዘ የማተርን አመጣጥ ወይም እንድንረዳው በቀለል ባለመልኩ አዘጋጅቶልናል። ሂስ ቲዮሪ ዋዝ ቤዝድ ኦን ሳይንቲፊክ ኤክስፐሪመንታል ኦብዘርቬሽንስ ኤንድ ሎጂካል ሎስ። ሳይንቲፊክ አሰብሽን ነበረው የራሱ ሳይንሳዊ ሀሳብ። እሱም ያስቀመጠበት መንገድ ለምሳሌ ሃይድሮጅን በዚህኛው መልኩ በቃ ፊገር 1.1 ዳልተን አቶሚክ ሲምቦል ተብሎ የተቀመጡት በዚህ መልኩ ለማስረዳት ሞክሮ ነበር። very closely related to what is presently known about the atom። ለአሁኑ ማተር ምንድን ነው ወይም አተም ምንድን ነው ብለን ስንጠይቅ ለሚመጣልን መልስ ተቀራራቢ የሆነ ሀሳብ ነበር ያዘጋጀው ጆን ዳልተን። due to this ጆን ዳልተን is often referred to as father of modern atomic theory። በዚህ ምክንያት የሞደርን አቶሚክ ቲዮሪ አባት ለመባል በቅቷል። ዳልተን also worked on the relative masses of atoms and gave symbols to some elements። ለማተሮች ወይም ደግሞ ለአተሞች ሪሌቲቭ ማስ ሰጥቶ ነበረ። እንዲሁም ለተለያዩ ኤሌመንቶች ሲምቦል ያስቀምጦላቸው ነበር። አሁን ደግሞ አቶሚክ ቲዮሪ የሚለውን እኒህ አቶሚክ ቲዮሪ even though the idea of the existence of atoms and atomic theory dates back to classical times as discussed earlier, only Dalton atomic theory ideas were the basis of new area of science። በቃ በጣም ብዙ ስለ ኤግዚስተንስ ኦፍ አተም ወይም ደግሞ ስለ አተሞች አፈጣጠር እንዲሁም ስለ አቶሚክ ቲዮሪ የተለያየ ሀሳቦች ከዚህ ቀደም ብናይም በዋነኛነት አሁን የምንጠቀመው የዳልተን አቶሚክ ቲዮሪ ነው ማለት ነው። እዚህ ጋር ሂስቶሪካል ኖቱ ነው ያን ያህል አስፈላጊ ስላልሆነ መዝለን እንችላለን። በ1804 ጆን ዳልተን was developed the first modern atomic theory of atoms and proposed their existence። ጆን ዳልተን የመጀመሪያው ሞደርን አቶሚክ ቲዮሪ
የፈጠረው ሰው ነው ብለናል ቅድም። ኤንድ ፕሮፖዝድ ዜር ኤግዚስተንስ አፈጣጠራቸውንም ፕሮፖዝ አድርጓል ወይም አቅርቧል። ዳልተን አቶሚክ ቲዮሪ ወዝ ቤዝድ ዳይሬክትሊ ኦን ዘ አይዲያስ ኦፍ ኤሌመንትስ ኤንድ ኮምፓውንድስ። የዳልተን አቶሚክ ቲዮሪ በዋነኛነት ኮንሰርን ያደረገው ወይም ፎከስ ያደረገው ኦን ዘ አይዲያ ኦፍ ኤሌመንት ኤንድ ኮምፓውንድ የኤሌመንትንና የኮምፓውንድን ሀሳብ ላይ ነው ማለት ነው። ስለዚህ በዚህ መሰረት 3 ሎዎች አሉት። የዳልተን አቶሚክ ቲዮሪ እንዳይረሳ 3 ሎዎች አሉት። 3ቱ ምንድናቸው? ሎ ኦፍ ኮንዘርቬሽን ኦፍ ማስ፣ ሎ ኦፍ ዴፊኒት ፕሮፖርሽን እና ሎ ኦፍ መልቲፕል ፕሮፖርሽን። አሁን እዚህ ጋር ኮንሰፕቱን ለመረዳት ያክል ያን ያህል ውስጥ ገብተን ባናነበውም ሎ ኦፍ ኮንዘርቬሽን ኦፍ ማስ የሚለው ስቴትስ ኦፍ ማተር ዛት ማተር ኢዝ ናይዘር ክሬትድ ኖር ዲስትሮይድ ዚስ ሎ ኦልሶ ኮልድ ሎ ኦፍ ኢንደስትሩክቲቢሊቲ ኦፍ ማተር። ሎ ኦፍ ኮንዘርቬሽን ኦፍ ማስ ማለት ማተር አይፈጠርምም አይጠፋምም። ለምሳሌ ኬሚካል ሪአክሽን ውስጥ ሪአክታንቱም ፕሮዳክቱም አዲስ የተፈጠሩ ነገሮች ወይም ደግሞ ሊጠፉ የሚችሉ ነገሮች አይሆኑም። ሎ ኦፍ ኮንዘርቬሽን ኦፍ ማስ ኦር ሎ ኦፍ ኢንደስትሩክቲቢሊቲ ኦፍ ማተር ኢት ሚንስ that the mass of the reactant is exactly equal to the mass of product in chemical reaction። አሁን ለምሳሌ በኬሚካል ሪአክሽን ውስጥ ሪአክታንት ሳይድ ላይ ያለው 2 ግራም ከሆነ ፕሮዳክቱ 2 ግራም መሆን አለበት። አይጨምርም አይቀንስም፣ የሚጠፋም የሚጨምርም ነገር አይኖርም። ሁለተኛ ላይ ደግሞ the law of definite proportion ነው። states that a pure compound is always composed of some elements combined in different ratio by mass. For example, water H2O is composed of hydrogen and oxygen only. Law of definite proportion ምንለው አንድ pure የሆነ compound is always composed of the same elements combined in definite ratio. አሁን pure compound አሁን ለምሳሌ እዚህ ጋር ያሳየን የዋተርን ነው። H2O ሃይድሮጅን እና ኦክሲጅን ነው፣ ሌላ ምንም ነገር የለበትም። ስለዚህ ፕሮፖርሽናቸውን በምናስቀምጥበት ሰዓት ሃይድሮጅን 1.19% ሲሆን ኦክሲጅን ደግሞ 88.81% ነው። ስለዚህ 2:1 ነው ማለት ነው። ከዚህ ውጭ 3:1 መሆን አይችልም፣ 4:3 መሆን አይችልም። ሬሾም ሆነ ፕሮፖርሽኑ ሊቀየር አይችልም ነው። ሶስተኛ ላይ የተቀመጠው ደግሞ ሎ ኦፍ መልቲፕል ፕሮፖርሽን ነው። ሎ ኦፍ መልቲፕል ፕሮፖርሽንስ ላይ ስቴት ዛት ዌን 2 ዲፈረንት ኮምፓውንድስ አር ፎርምድ ፍሮም ዘ ሴም ኤሌመንት፣ ሁለት የተለያዩ ኮምፓውንዶች ከአንድ ኤሌመንት የተፈጠሩ ከሆነ ሎ ኦፍ መልቲፕል ፕሮፖርሽን የሚለውን ሀሳብ እንይዛለን። ዘ ማስ ኦፍ ዋን ኤሌመንት ኢን ዘ 2 ኮምፓውንድስ ኮምፔርድ ቱ ጊቨን ማስ ኦፍ አዘር ኤሌመንት ስሞል ሆል ነምበር ሬሾ። ለምሳሌ እዚህ ጋር የተጠቀመው ካርበን ዳይኦክሳይድ እና ካርበን ሞኖክሳይድ ነው። ሁለቱም በምታዩበት ጊዜ ካርበን ዳይኦክሳይድም ካርበን ሞኖክሳይድም ተመሳሳይ ነው፣ ካርበን እና ኦክሲጅንን ይይዛል። ግን ፕሮፖርሽናቸው ይለያያል። አሁን ካርበን ሞኖክሳይድ የምንለው 1.3321 ግራም ነው የያዘው ማስ። ካርበን ዳይኦክሳይድ ደግሞ 2.6642 ግራም ነው። ስለዚህ ካርበን ዳይኦክሳይድ ከካርበን ሞኖክሳይድ ይበልጣል ማለት ነው። ስለዚህ አንዱ ከአንዱ የሚበልጥ ከሆነ ሎ ኦፍ መልቲፕል ፕሮፖርሽን የሚለው ሀሳብ ይይዛል ማለት ነው። ዳልተን ፕሩቭድ ዛት ዘስ ሎስ አር ኢንታየርሊ ሪዝነብል ኢፍ ዘ ኤሌመንትስ አር ኮምፖዝድ ኦፍ ታይኒ ፓርቲክልስ። ዳልተን የሚለው ሀሳብ ምንድን ነው? ከላይ የተጠቀሱት ህግጋት ሪዝነብል ወይም ደግሞ ምክንያታዊ የሚሆኑት እነዚያ ኤሌመንቶች ታይኒ ከሆኑ ፓርቲክሎች ወይም ቅድም እንዳለው ከአተም የተሰሩ ከሆነ ብቻ ነው። ስለዚህ አተም ዴፊኒሽን አሁን ላይ ስናየው አተም ኢዝ ዘ ስሞለስት ፈንዳሜንታል ፓርቲክል ኦፍ አን ኤሌመንት፣ የአንድ ኤሌመንት የመጨረሻው ማለት ባንችልም በጣም ትንሹ ክፍል ነው ማለት ነው። ዘ ቤዚክ ፖስቱሌትስ ኦፍ ዳልተን አቶሚክ ቲዮሪ የሚለውን 6 ፖስቱሌቶች አሉት። የመጀመሪያው ሁሉም ኤሌመንት የሚሰራው ከአተም ነው። ከአተም ውጭ የሚሰራ ምንም አይነት ኤሌመንት አይኖርም። ሃይድሮጅንም፣ ኦክሲጅንም፣ ናይትሮጅንም እነዚህ ሁሉ ኤሌመንቶች የተሰሩት ከአተምና አተም ብቻ ነው። ሁለተኛ ላይ ያለው አተሞች ኢንዲቪዚብል ናቸው እንዲሁም ኢንዲስትሩክቲብል ናቸው ይለናል። ሶስተኛ ላይ ደግሞ
atoms of a given element are identical in mass and in all other properties። ሶስተኛ ላይ የተቀመጠው እንግዲህ የሚለን ሀሳብ ምንድን ነው? በአንድ ኤሌመንት ውስጥ የሚገኙት አተሞች በማስም ሆነ በሌሎች ባህሪያት ተመሳሳይ ወይም አንድ አይነት ናቸው ነው። አራተኛ ላይ ደግሞ አተም አር ናይዘር ክሬትድ ኖር ዲስትሮይድ ኢን ኬሚካል ሪያክሽን። አተሞች በኬሚካል ሪያክሽን ጊዜ ናይዘር ክሬትድ ኖር ዲስትሮይድ ሊፈጠሩም ሆነ ሊጠፉ አይችሉም። አምስተኛ ላይ የተቀመጠልን ኮምፓውንድስ አር ፎርምድ ዌን አተምስ ኦፍ ሞር ዛን ዋን ኤሌመንት ኮምባይን። ኮምፓውንድ የምንለው ሲጀመር ስሙን ስናይ ኮምፓውንድ ማለት ድብልቅ ነው። ስለዚህ ከአንድ በላይ ሆኑ ኤሌመንቶች በሚደባለቁበት ሰዓት ነው ምን የሚፈጠረው? ኮምፓውንድ የሚፈጠረው ማለት ነው። ስድስተኛ ላይ የተቀመጠልን ደግሞ ኢን ጊቭን ኮምፓውንድ ዘ ሪሌቲቭ ነምበርስ ኤንድ ታይፕ ኦፍ አተምስ አር ኮንስታንት። በአንድ ኮምፓውንድ በተሰጠን ኮምፓውንድ ውስጥ ሪሌቲቭ ነምበር እና ታይፕ ኦፍ አተም ወይም የአተሞቹ ብዛትም ሆነ አይነት ተመሳሳይ ወይም አንድ አይነት ቋሚ ነው የሚሆነው ማለት ነው። ስለዚህ ከላይኛው እዚህ ጋር ከላይኛው ከተጠቀሰልን ፖስቱሌቶች ውስጥ ኢንኮሬክት ብለን የምናወጣቸው ፖስቱሌት 2 እና 3 ነው። ምክንያቱም እየቆየን ሞደርን አቶሚክ ቲዮሪ ላይ የምናየው ይሆናል። ለማንኛውም ግን ፖስቱሌት 2 አተምስ አር ኢንዲቪዚብል ኤንድ ኢንዲስትረክቲብል ነው። ፖስቱሌት 3 ደግሞ ኦል አተም ኦፍ ኤ ጊቨን ኤሌመንት አር አይደንቲካል ኢን ማስ ኤንድ ኢን ኦል አዘር ፕሮፐርቲስ። ምክንያታቸውን አሁን እኔ ሞደርን አቶሚክ ቲዮሪ የሚለውን ሀሳብ ስናይ ቱዋርድስ ኤንድ ኦፍ 19 ሴንቸሪ ከ19ኛው ሴንቸሪ መገባደጃ ማለቂያ በኋላ ቫሪየስ ኤክስፐሪመንታል ዲስክቨሪስ ሪቬልድ ዘ ኤግዚስተንስ ኦፍ ሰብአቶሚክ ፓርቲክልስ አይዞቶፕስ ኤንድ ሶ ኦን። ከነሱ ወይም ከ19ኛው ሴንቸሪ ማለቅ በኋላ የተለያዩ ኤክስፐሪመንታል ኤቪደንሶች ወይም ደግሞ ዲስከቨሪዎች አዳዲስ ሀሳብ እየተፈጠረ ሄደ። እነዛ ስለ ሰብአቶሚክ ፓርቲክል እንዲሁም ስለ አይዞቶፕ እንዲሁም ሌሎች ነገሮችን መጥቀስ ጀመሩ። ከማን በኋላ? ከዳልተን አቶሚክ ቲዮሪ ፋይንዲንግ ወይም ካገኘው ሀሳብ በኋላ ማለት ነው። ስለዚህ ሞደርን አቶሚክ ቲዮሪ እንደ ዳልተን አቶሚክ ቲዮሪ ሰመራይዝድ በሆነ መልኩ ስናያቸው አተምስ የመጀመሪያው አተምስ አር ዘ ሴም ፓርቲክል ኦፍ ኦል ኤሌመንት ዛት ካን ቴክ ፓርት ኢን ኬሚካል ሪያክሽን። አተም ማለት በጣም ትንሹ ፓርቲክል የአንድ ኤሌመንት ትንሹ ፓርቲክል በኬሚካል ሪያክሽን ውስጥ ማለት ነው። እሱም ከዳልተን አቶሚክ ቲዮሪ ሀሳብ ጋር ይሄድልናል ወይም ይስማማልናል። ሁለተኛው አተምስ ኢዝ ዲቪዚብል። ዲቪዚብል ማለት ሊከፈሉ ይችላሉ ማለት ነው። ሊከፈሉ የሚችሉት ደግሞ ዲቫይድድ ኢንቱ ኤሌክትሮን፣ ፕሮቶን ኤንድ ኒውትሮን። ስለዚህ ወደ ኤሌክትሮን፣ ወደ ፕሮቶን እንዲሁም ወደ ኒውትሮን ይቀየራሉ ወይም ይከፋፈላሉ ማለት ነው። ስለዚህ አን አተም ኢዝ ኦልሶ ኢንዲስትረክቲብል። አተምስ ናይዘር ክሬትድ ኖር ዲስትሮይድ ዱሪንግ ኦርዲናሪ ኬሚካል ሪያክሽን። ሁለተኛው ላይ በግማሽ መልኩ ከዳልተን አቶሚክ ቲዮሪ ጋር ሲስማማልን፣ በግማሽ ደግሞ ይጠረሳል። እዚህ ጋር የሚስማማውና የሚለያየው መንገድ ደግመን ስናይ ዳልተን አተም ኢንዲቪዚብል ይለናል። ሞደርን ላይ ስንመጣ ደግሞ አተሞች ዲቪዚብል ናቸው፣ እንዲሁም ወደ ኤሌክትሮን፣ ወደ ፕሮቶን እንዲሁም ወደ ኒውትሮን ይከፋፈሉልናል ይለናል። እዛ ጋር አተም ኢንዲስትረክቲብል ነው ይለናል። እዚህ ጋር እንደዛው ኢንዲስትረክቲብል ናቸው። እዛ ጋር አተም ናይዘር ክሬትድ ኖር ዲስትሮይድ ዱሪንግ ኬሚካል ሪያክሽን ይለናል። እዚህ ጋር አተም ካን ናይዘር ቢ ክሬትድ ኖር ዲስትሮይድ ዱሪንግ ኦርዲናሪ ኬሚካል ሪያክሽን። ይኸው የሚስማማበትና የሚለያይበት መንገድ አየን። ሶስተኛ ላይ የተቀመጠልን አተም ኦፍ ዘ ሴም ኤሌመንት ሜይ ኖት ቢ አይደንቲካል ኢን ማስ ቢኮዝ ኦፍ ዘ ኤግዚስተንስ ኦፍ አይዞቶፕስ። ዳልተን ላይ አተም ኦፍ ዘ ሴም ኤሌመንት ሜይ ቢ አላለም። አተም ኦፍ ዘ ሴም ኤሌመንት አር አይደንቲካል ኢን ማስ ኦር አዘር ፕሮፐርቲስ ነው ያለው። ስለዚህ እዚህ ጋር ተጣረሰ ወይም ደግሞ ተለያየ ማለት ነው። አተሞች እዚህ ጋር አተም ኦፍ ዘ ሴም ኤሌመንት ሜይ ኖት ቢ ነው ያለው። ሜይ ኖት ቢ ማለት ላይሆን ይችላል የሚለውን በአብዛኛው ይይዛል። ስለዚህ በማስ በኩል አይደንቲካል ወይም አንድ አይነት ሊሆን አይችልም። እንዲሁም በተለያዩ ባህሪያት ይሄ ምክንያት የመጣብን በምንድን ነው? በአይዞቶፖች ምክንያት ነው።
አራተኛ ላይ atoms of the same element have identical chemical properties በአንድ አተም ውስጥ የሚገኙ ተመሳሳይ የሆኑ ኤሌመንቶች በተመሳሳይ ኤሌመንቶች ውስጥ የሚገኙ አተሞች have identical chemical properties ተመሳሳይ ከሆኑ ተመሳሳይ ኬሚካል ፕሮፐርቲ ይኖራቸዋል። አምስተኛ ላይ ደግሞ አተም ኦፍ ዲፈረንት ኤሌመንት have different chemical properties ስለዚህ የተለያዩ ኤሌመንቶች የተለያየ ኬሚካል ፕሮፐርቲ ይኖራቸዋል። እዚህ ጋር የሃይድሮጅን እና የኦክሲጅን ተመሳሳይ ኤሌመንት አይደሉም። ስለዚህ በኦክሲጅን ውስጥ የሚገኘው አተምም ሆነ በሃይድሮጅን ውስጥ የሚገኘው አተም ተመሳሳይ ኬሚካል ፕሮፐርቲ ሊኖረው አይችልም፣ ምክንያቱም የተለያዩ ናቸው። ስድስተኛ ላይ አተም ኦፍ ቱ ኦር ሞር ኤሌመንት ኮምባይኒንግ ስሞል ሆል ነምበር ሬሾ ቱ ፎርም ኮምፓውንድ። ስለዚህ በሁለት ወይም ከዛ በላይ ሆኑ ኤሌመንቶች ውስጥ የሚገኙ አተሞች በስሞል ሆል ነምበር ሬሾ ኮምባይን በሚደረጉበት ሰዓት ኮምፓውንድን ይፈጥራሉ ማለት ነው። አሁን እንግዲህ ዲስከቨሪ ኦፍ ዘ ፈንዳሜንታል ሰብ አቶሚክ ፓርቲክልስ ኤንድ ዘ አቶሚክ ኒውክለስን እኒህ ከ1880 በኋላ ጆን ዳልተን ቶት atoms were indivisible. However, a series of investigations astounding discoveries clearly demonstrated that atoms are made up of smaller particles called subatomic particles. The three fundamental subatomic particles are electron, proton, and neutron. ከ1880 በኋላ የጆን ዳልተን ያሰበው ወይም ያቀረበው ሀሳብ አተሞች ኢንዲቪዚብል እንደሆኑ ነበር። ግን ከዛ በኋላ በመጡ ኢንቨስቲጌሽኖች ወይም ደግሞ ሀሳቦች፣ ምርመራዎች ወይም ሙከራዎች በኋላ አተሞች ዲቪዚብል እንደሆኑ ወደ ተለያዩ ሰብ አቶሚክ ፓርቲክሎች ዲቫይድ እንደሚደረጉና እነዛ ደግሞ ኤሌክትሮን፣ ፕሮቶን እና ኒውትሮን እንደሆኑ ተረጋገጠ ማለት ነው። ስለዚህ አሁን ዲስከቨሪ ኦፍ ኤሌክትሮንን ዲስከቨሪ ኦፍ ኤሌክትሮንን the electron was first subatomic particles to be identified in 1879 በ1879 የመጀመሪያው ሰብአቶሚክ ፓርቲክል ሊገኝ ቻለ። ያ ማነው? ኤሌክትሮን ማለት ነው። ዊሊያም ክሮክ studied electrical discharges in partially evacuated tubes called discharge tube. ዊሊያም ክሮክ ዲስቻርጅ ቲዩብን በመጠቀም ኤሌክትሮንን ሊያገኝ ቻለ ማለት ነው። Two electrodes from high voltage source are sealed into glass tube from which air has been evacuated. Two electrodes from high voltage source are sealed into glass tube from which air has been evacuated. ሁለት ኤሌክትሮዶች ከሃይ ቮልቴጅ ሶርስ are sealed into glass tube from which air has been evacuated. ግላስ ቲዩብ ውስጥ ከሚገኘው ወይም ሲልድ ከሆነ ግላስ ቲዩብ ሁለት ኤሌክትሮዶች በኤር ኢቫኩዌት ከሚሆኑበት አቅጣጫ ማለት ነው ኢቫኩዌት ሲደረግ ወይም ደግሞ በሚለቀቅበት ሰዓት ኔጌቲቭ እና ፖዘቲቭ ኤሌክትሮዶች አሉ። ኔጌቲቭ ኤሌክትሮዱ ካቶድ ሲሆን ፖዘቲቭ ደግሞ አኖድ ነው። ስለዚህ ወይም ሃይ ቮልቴጅ ከረንት ኢዝ ተርንድ ኦን ከረንቱ ተርንድ ኦን ወይም ደግሞ በሚበራበት ሰዓት ዘ ግላስ ቲዩብ ኢሚትስ ግሪኒሽ ላይት ግላስ ቲዩብ ግሪኒሽ ላይት ወይም ደግሞ አረንጓዴ የሆነ ብርሃን ይለቃል ማለት ነው። ከዛ ቢም ኦፍ ላይት ኢዝ ሲን ኢን አኖድ ሲን አት ዘ አኖድ። ስለዚህ መብራት የቱ ጋር ይታያል? አኖድ ላይ ይታያል ማለት ነው። እነዛ ሬዎች ደግሞ ፍሎ የሚያደርጉት ከካቶድ ወደ አኖድ ነው ማለት ነው። ከካቶድ ወደ አኖድ ፍሎ የሚያደርጉት ሬዎች ምን ይባላሉ? ካቶድ ሬዎች ይባላሉ ማለት ነው። ስለዚህ ከ1897 በኋላ ጄጄ ቶምሰን ፋውንድ ዛት ዘ ቢም ዋዝ ዲፍሌክትድ ባይ ቦዝ ኤሌክትሪካል ኤንድ ማግኔቲክ ፊልድስ ኢን አን ኤሌክትሪክ ፊልድ። ከ1897 በኋላ ጄጄ ቶምሰን ቢም ፋውንድ ዛት ቢም ዋዝ ዲፍሌክትድ ባይ በኤሌክትሪክም ሆነ በማግኔቲክ ፊልዶች ምክንያት ዲፍሌክት እንደሚሆኑ እነዛ ቢም ኦፍ ላይት ዲፍሌክት እንደሚሆኑ አወቀ። ከዛ ዘይ ቤንድ ቱዋርድስ ፖዘቲቭ ፕሌት ፖዘቲቭ ወደ ፖዘቲቭ አቅጣጫ ቤንድ ያደርጋሉ እዚህ ጋር እንደምታዩት ማለት ነው።
ወደ ፖዚቲቭ አቅጣጫ ቤንድ ሲያደርጉ from his he concluded that the cathode rays are made up of very small negatively charged particles. የእሱን ሀሳብ በሚያጠቃልልበት ሰዓት ካቶዶች በትንሽ መልኩ ከኔጌቲቭሊ ቻርጅድ ፓርቲክል እንደተሰሩ አወቀ። ዊች ሂ ኔምድ ኤሌክትሮን። እነዛን ስሞል ኔጌቲቭ ቻርጅድ ፓርቲክል ምን አላቸው? ኤሌክትሮን ብሎ ሰየማቸው ማለት ነው። ሂ ኮንክሉድድ ዛት ኤሌክትሮንስ ዛት he concluded that electrons are constituents of all matter, which because he obtained that the same results when he changed the gas and the electrode in the tube. ይህን ያረጋገጠበት ምክንያት ጋዙንና ኤሌክትሮድን ቲዩብ ውስጥ የሚገኙትን ማለት ነው በሚያቀያይራቸው ሰዓት ከዚህ ጋር ተመሳሳይ የሆነ ሪዛልት ወይም ውጤት መጣለት። አሁን ደግሞ የካቶድ ሬይ አራት ባህሪያት እኒ የመጀመሪያ አን ኦብጀክት ኢዝ ፕሌስድ ቢትዊን ካቶድ ኤንድ ኦፖዚት ኤንድ ኦፍ ዘ ቲዩብ። ኦብጀክቱ በካቶዱና በቲዩቡ ተቃራኒ አቅጣጫ በሚቀመጥበት ሰዓት ሻዶ ወይም ጥላ ይፈጥራል ማለት ነው። ይሄ ደግሞ ዚስ ሾዝ ዛት ዘ ካቶድ ሬይስ ትራቭል ኢን ስትሬት ላይን። ይሄ የሚያሳየው ካቶድ ሬዮቹ በቀጥታ ቀጥ ብለው እንደሚጓዙ ማለት ነው። ሁለተኛ የፓድል ዊል ፕሌስ ኢን ዘ ፓዝ ኦፍ ካቶድ ሬይ ሮቴትስ። ፓድል ዊል የምንለው እዚህ ጋር ያለው የሚቀመጠው ካቶድ ሬይ ሮቴት በሚያደርግበት አቅጣጫ ነው። ይሄ ደግሞ ካቶድ ሬይስ አር ኦፍ ፓርቲክል ኔቸር ዘ ፓርቲክል ስትራይክ ዘ ፓድል ኤንድ ዜርፎር ሙቭ ዘ ዊል። ይሄ ደግሞ ምን ያሳየናል? ካቶድ ሬዎች ኔቸር የካቶድ ሬይ ባህሪያት ወይም ተፈጥሯዊ ባህሪያቸው እነዛ ፓርቲክሎች ፓድሉን ስትራይክ እንደሚያደርጉትና ዊሉ መንቀሳቀስ እንደሚጀምር ነው። ሶስተኛ ላይ ደግሞ ዌን አን ኤሌክትሪክ ኤንድ ማግኔቲክ ፊልድ አፕላይድ ኢን ዘ ፓዝ ኦፍ ካቶድ ሬይ፣ ኤሌክትሪክም ሆነ ማግኔቲክ ፊልዶች በካቶድ ሬይ ፓዝ ላይ በሚጓዝበት ሰዓት ዘ አር ዲፍሌክትድ ተዋርድስ ዘ ፖዚቲቭ ፕሌት። እነዛ ወደ ፖዚቲቭ ፕሌት ዲፍሌክት ይደረጋሉ ማለት ነው። ይሄ ደግሞ ዘ ካቶድ ሬይስ አር ኔጌቲቭሊ ቻርጅድ፣ ካቶድ ሬዎች ኔጌቲቭሊ ቻርጅድ መሆናቸውን ያሳየናል። አራተኛ ላይ ዘ ፕሮፐርቲስ ኦፍ ካቶድ ሬይ፣ ካቶድ ሬይ ባህሪያት ላይክ ቻርጅ ቱ ማስ ሬሾ በምናይበት ሰዓት ዱ ኖት ዲፔንድ ኦን ዘ ኔቸር ኦፍ ጋዝ ኢን ዘ ዲስቻርጅ ቲዩብ ኦር ኦን ዘ ማቴሪያል ኦፍ ዘ ካቶድ። ይሄ ማለት በጋዙ የጋዙን ተፈጥሯዊ ባህሪ ላይ ወይም ዲስቻርጅ ቱብ ውስጥ የሚገኘው ጋዝ ማለት ነው በሱ ተፈጥሯዊ ባህሪ ወይም ደግሞ በካቶድ ውስጥ ባለው ማቴሪያል ዲፔንድ እንደማይደረጉ እንደማይሆኑ ያሳየናል ማለት ነው። ዚስ ሾውስ ዛት አተምስ አር ፕሬዘንት ኢን ዘ አተም ኦፍ ኦል ኤሌክትሮንስ። ይቅርታ እዚህ ጋር ዚስ ሾውስ ዛት ኤሌክትሮንስ አር ፕሬዘንት ኢን ዘ አተም ኦፍ ኦል ኤሌመንት። ይህ ማለት ኤሌክትሮኖች በሁሉም ኤሌመንቶች አተሞች ውስጥ እንደሚገኙ ያሳየናል። ስለዚህ ካቶድ ሬይ ኤክስፐሪመንት ፕሮቫይድድ ኤቪደንስ ዛት አተምስ አር ዲቪዚብል ኢንቱ small particles and the one of the atom basic constituents is negatively charged particle called electron። ስለዚህ ካቶድ ሬይ ኤክስፐሪመንት ባጭሩ ያሳየን ነገር አተሞች ወደ ተለያዩ ሰብ አቶሚክ ፓርቲክሎች እንደሚከፈሉና በዋነኝነት ደግሞ ስለ ኤሌክትሮን ኔጌቲቭሊ ቻርጅድ እንደሆነ ያሳይቶናል ማለት ነው። ቻርጅ ኤንድ ማስ ኦፍ ኤሌክትሮን። ስለዚህ ስለ ኤሌክትሮን ይሄን ያህል ካለን ቻርጁንና ማሱ እንዴት ነው የሚለውን እኔ ጄጄ ቶምሰን ስቴትድ ዛት ዘ ዲፍሌክሽን ኦፍ ካቶድ ሬይስ አንደር ሲሙልታኒየስ አፕሊኬሽን ኦፍ ኤሌክትሪክ ኤንድ ማግኔቲክ ፊልድ ዛት አር አፕላይድ perpendicular to each other. His experiment led to the precise determination of charge to mass ratio of an electron E per M ማለት E ቻርጁን ይወክልልናል፣ ኤም ደግሞ ማሱ ነው። ስለዚህ ፋውንድ ያገኘው ምንድነው 1.76 ታይምስ 10 ዘ ፓወር ኦፍ 8 ኮለም ፐር ግራም የሚለውን። ስለዚህ ጄጄ ቶምሰን ያገኛልን ዘ ዲፍሌክሽን ኦፍ ካቶድ ሬይስ፣ ካቶድ ሬዎች ዲፍሌክት በሚያደርጉበት ሰዓት ኤሌክትሪክ እና ማግኔቲክ ፊልድ ላይ ሲሙልታኒየስ አፕሊኬሽን በሱ ስር ነው የሚፈጠረው።
ዛት አር አፕላይድ ፐርፐንዲኩላር ኢች አዘር ፐርፐንዲኩላር ናቸው እርስ በራሳቸው ማለት ነው። ሂዝ ኤክስፐሪመንት ሌድ ቱ ዘ ፕሪሳይዝ ዲተርሚኔሽን ኦፍ ዘ ቻርጅ ቱ ማስ ሬሾ ኦፍ አን ኤሌክትሮን። ስለዚህ እሱ ቻርጅ ቱ ማስ ሬሾ በሚያስቀምጥበት ሰዓት ምን አድርጎ አስቀመጠልን? 1.76 ታይምስ 10 ዘ ፓወር ኦፍ 8 ኮሎምብ ፐር ግራም ማለት ነው። በ1909 ደግሞ ሮበርት ሚልካን ዲተርማይን ዘ ቻርጅ ኦፍ ኤሌክትሮን። ስለዚህ ጄ ቶምሰን ቻርጅ ቱ ማስ ሬሾን ያስቀመጠልን፣ ሮበርት ሚልካን ደግሞ ቻርጅ ኦፍ አን ኤሌክትሮንን ያስቀመጠልን። ይሄ ደግሞ በኦይል ድሮፕ ኤክስፐሪመንት ነው ያስቀመጠልን። ስለዚህ ሂ ፋውንድ ዛት ዘ ቻርጅ ኦፍ አን ኤሌክትሮን ቱ ቢ 1.6 ታይምስ 10 ዘ ፓወር ኦፍ ኔጌቲቭ 19 ኮሎምብ። ስለዚህ እዚህ ጋር በተቀመጠልን ፎርሙላ መሰረት የቶምሰን እና የሚልካን ኤክስፐሪመንት በምናይበት ሰዓት ማስ ኦፍ ኤሌክትሮንን ለማግኘት የሚልካን ኤክስፐሪመንት ከላይ ከዛ ደግሞ የቶምሰን ኤክስፐሪመንት ከስር። ለምንድን ነው እንደዚህ የተደረገው? ኮለምብን በኮለምብ ለማጥፋት ስለተፈለገ ማለት ነው። ስለዚህ 1.6 ታይምስ 10 ዘ ፓወር ኦፍ ኔጌቲቭ 19 ኮለምብ ኦቨር 1.76 ታይምስ 10 ዘ ፓወር ኦፍ 8 ኮለምብ ፐር ግራም። ስለዚህ ኮለምብ በኮለምብ ጠፋ እዚህ ጋር። ስለዚህ ካፈሉ ስንመጣ 9.11 ታይምስ 10 ዘ ፓወር ኦፍ ኔጌቲቭ 80 መጣ ማለት ነው። ስለዚህ እዚህ ጋር ምን እናደርጋለን? በግራም ነው የተቀመጠው፣ ግን ኢንኬዝ በኪሎግራም ማስቀመጥ ከፈለግን 9.11 ታይምስ 10 ዘ ፓወር ኦፍ ኔጌቲቭ 31 ይሆናል ማለት ነው። ስለዚህ ከላይ የተቀመጠው ዲስከሽን የሚያሳየን አን ኤሌክትሮን ኢዝ ፈንዳሜንታል ፓርቲክል ኦፍ አን አተም ካሪንግ ኔጌቲቭ ቻርጅ ኤንድ ሃቪንግ ቬሪ ስሞል ማስ ዘ ማስ ኦፍ አን ኤሌክትሮን አፕሮክሲሜትሊ 1,837 ታይምስ ዘ ማስ ኦፍ ሃይድሮጅን አተም። ስለዚህ ኤሌክትሮን ቻርጅ ማሱን በምናይበት ሰዓት ኤሌክትሮን ፈንዳሜንታል ፓርቲክል እንደሆነ የአንድ አተም እንዲሁም ኔጌቲቭ ቻርጅ እንደሚሸከም ወይም እንደሚይዝ በጣም ትንሽ ፓርቲክል ከመሆኑ የተነሳ ከሃይድሮጅን ጋር በምናነጻጽርበት ሰዓት ተጠጋግቶ አፕሮክሲሜትሊ ሲታይ 1/1837 ታይምስ ማስ ኦፍ ሃይድሮጅን አተም ወይም የሃይድሮጅንን አንድ ሲካፈል ለ1837 ነው የሚያሳየን። ይሄ ማለት በጣም ትንሽ ነው ማለት ነው። የዛሬ ቪዲዮ ይሄን ይመስላል። ላይክ፣ ሼር እንዲሁም ሰብስክራይብ፣ በዋናነት ኮመንታችሁን አስቀምጡልኝ።